ከሚታዩ ሱቆች አብዛኞቹ የሀገር ልብስ የተደረደረባቸው ናቸው። በተለያዩ ጥልፎች ያጌጡ ቀሚሶች፣ ንጥሎች፣ ጋቢዎች ሁሉም አይንም በሚማርክ አደራደር ሱቆች ሞልተዋል። ቶሚ ቶሚ ብዙ ብር ስናገኝ ለያታችን እንዲህ ያለ እንገዛላታለን እሺ? መኩ የሚያምሩትን የሀበሻ ቀሚሶች እያየ ጠየቀኝ። መጀመሪያ ብሩን ነው የምንልክ፣ የሚበላኩ የላትም። የእሷ ነገር ሲነሳ ችግሯ ስለሚመጣብኝ ሳላስበው ጮኹበት። በጭንቀት አይቶኝ ዝም አለ። የረሃብን አንገብጋቢነት እሱም ያውቋል። መንደሩ ሽሮ ሜዳ እንደሚባል የሰማ ነው፣ ግን ገብሬ ስልክ ሲያወራ ነበር። ለማን እንደሆነ እንጃ። እዚህ ሽሮ ሜዳ ደርሰናል፣ መጣን መጣን በቃ ሲል ሰምተኗል። ከመኪናው ወርደን በእግር መሄድ ጀምረን ነበር። ብዙ ሳንቆይ ደረስን። ትልቅ የቆርቆሮ ቤት ነው። ዙሪያውን በትልቅ ግንብ ታጥሮ በብረት በር ተዘግቷል። የውጭን በር አንድ ረጅም ሰውዬ ከፍቶልን ገባን። ሌላ ወፍራም ሰውዬ ደግሞ የቆርቆሮውን ቤት ከፍቶ ቶሎ አስገባን። ወይኔ ታድለን ቶምዬ፣ እኛም እኮ አበሻ ቀሚስ ነው ምስል የምንሰራው። በቃ ከብሩ ጋር ለማማ እንልክላታለና። መኩ ወደ ጆሮ የጠጋ ብሎ አንሹከሹከልኝ። በእርግጥም ከትልቁ ቆርቆሮ ቤት ውስጥ ተደርድረው የተተከሉት የሸማቃዎች ናቸው። ተጀምረው ሸማቃው ላይ የተንጠለጠሉ አልቀው በየቦታው የተቆለሉ ብዙ ልብሶችም አሉ። ቢሆንም ጣቴን ከንፈሬ ላይ ጥዬ እስ አልኩት። እኔም በሆን ከመወዳት አያታችን ላይ ያማረ ሀበሻ ቀሚስ ለማየት ፈልጋለሁ፣ ግን ሁለታችንም ሀበሻ ልብስ መስራት አንችልም። ቢሆንም ሰዎቹ እንዳይሰሙን አሁን ማውራት አልፈለግኩም። እሱ ግን ከኔ መልስ ሲያጣ ወደ ገብሬ ተጠጋ። ስማኝማ እዚህ ነው የምንሰራውና ብር የሚከፍሉን? እሱን ጠጋ ብሎ ጠየቀው። እሱ ግን ሂድ ሰፍሳፋ፣ ምን ይሄ ገና ከመፈጠሩ ብር ብር ይላል። ቤት ውስጥ አስገብተውን ከገብሬ ጋር እያወሩ የነበሩት ወፍራም ሰውዬ ሰቅ ብለው ዝም አሉ። ሳቃቸው የሽፈት ይመስላል። ሁለታችንም ስለሚከፈለንና ለአያታችን ስለምንልክላት የብር መጠን እያስብን ነበር። እኔ ግን እንደ መኩ ደፍሬ ቶሎ ቶሎ አልጠይቅም። ምናልባት እሱ የበለጠ አዛኝ ስለሆነ የሚያስበው ይህን ብቻ ይሆናል። በቃ ዝም በል፣ በኋላ ስንሰራና ሲከፍሉን እልታይ አይደለም። እንዳይመተው ስለፈራሁ ቀድሜ ጮኩ። ስለሚከፈለን ብር ብዙ ስለጠየቅነው ተናዷል። እስካሁን ግን አያታችን እንደምናሳልፍላትና እኛም ሀብታም እንደምንሆን እየሳቀና እየቀለደ ነበር ሲነግረን የነበረው። እዚህ ስንገባ ለምን እንደተቆጣ እንጃ። ቢሆንም ያን ሁሉ ችግራችን ነግረነው ልርዳችሁ ብሎ ካመጣም በኋላ ብር ብር ይላል ማለቱ ገርሞኛል። እኔ እኮ እዚህ ነው ወይ የምንሰራው ነው ያልኩት። መኩ ጥፋት አለመስራቱን ለማስረዳት ሞከረ። የገብሬን ቁጣ ግን መመለስ አልቻለም። እዚህ ሲገባ ጸባዩን ባንዴ ምን እንደቀየረው ግራ ገባኝ። ጭራሽም ዝም በል ጨምላቃ፣ ገና ከመድረሱ ብር ብር ይላል እንዴ? ብር ባይኖር ምን አባልቶን ነው ሲል ድጋሚ አጎራበት። ተዋቸው፣ ልጅ እኮ ገንዘብ የሚታፈስ ነው የሚመስለው። ይህን የምታዩትን መሳሪያ አውቃችሁታል? የሸማቃ ይባላል። ለ15 ቀን ያህል በደንብ እንድትማሩ አድርጋለሁ። ጎበዝ ጥበብ አዋቂዎች፣ ጎበዝ ሸማ ሰሪዎች እንድትሆኑልኝ ነው የምፈልገው። አሁን ግቡና ከጓደኞቻችሁ ጋር አረፍ በሉ። ዛሬ ሰንበት ስለሆነ ነገ ትጀምራላችሁ። ከጀርባችን የነበረችም ትንሽ የቆርቆሮ በር ከፍቶ እንድንገባ ለቀቀልን። እኔና መኩ ተያየን። ክፍሉ ጨለምለም ያለ ነው። ግቡ፣ አይዟችሁ፣ ጓደኞቻችሁ ከውስጥ አሉ፣ ትለምዱታላችሁ። አስጣለች የእናንተን ፋንታ ዳቦ እንድትሰጣችሁ አደርጋለሁ። አንተ ግባና ፍራሽ አሳያቸው። የውጭውን በር የከፈተልንን ረዥም ሰውዬ ቆጣ ብሎ አዘዙት። መሃል ግቢ ውስጥ ተገትሮ በተከፈተው በር ከርቀት እያየን ነበር። ጭራሽ ደነገጡ። እዚህ ውስጥ ሰው አለ? ግራ እየተጋባን ወደ ውስጥ ዘለቅን። በርካታ የሳር ፍራሽ ዙሪያውን ተደርድሯል። ብዙዎቹ ላይ ሰው እንደተኛባቸው ያስታውቃል። ጎላ ብሎ የሚታይ ሰውነት ግን የለም። ሰውየው መብራቱን አበራና በየመሃሉ የነበሩ ሁለት የሳር ፍራሾቹን አሳየን። ሁለቱም ላይ ፎጣ ነገር ተዘርግቷል። እኛ ግን መለያየት አልፈለግንም። ሁላችንም ከአንዷ ፍራሽ ላይ ኩርምት ብለን ተቀመጥን። ባለቤቱ እንዳሉት ስልጠናውን በጧት ነበር ያስጀመሩን። ስማቸው ጋሽ ቡልልቻ ነው። ዙሪያችን ተኝተው ያደሩት ልጆች ግን የሰለጠኑ ነበሩ። በጧት እየተነሱ ከየራሳቸው ሸማቃ ስር ገቡ። ብዙዎቹ ከኛ የሚያንሱ እንጂ የሚበልጡ አይመስሉም። በጧት ስጋት በሞላበት ሁኔታ ሲቀሳቀሱ የሆነ ሽብር የመጣ መስሎን ነበር። ግን ባለቤቱ ደርሶ በሩን ከመክፈቱ በፊት እነሱ በስራቸው ላይ መገኘት እንዳለባቸው ነገሩን። እኛ ግን ባለቤቱ እስኪመጣ የምንሰራው ስላልነበርን እየዞርን እነሱ የሚሰሩትን ማየት ጀመርን።
እያንዳንዳቸው የሚሰሩት ጥበብ የሚገርም ነው። የዘረጉትን የተጠላለፈ ክር እንዴት አዋረው ይህን የመሰለ ጽሑፍ እንደሚወጡ ስናይ ተደነቅን። ትናንሽ እጆቻቸው ከመሮሪያው ጋር ሲመላለሱ ያላቸው ቅልጥፍና ያስገርማል። ቶሚዬ፣ እኛም እንደዚህ እንችላለን ማለት ነው? መኩ እየጓጓ እኔኑ ጠየቀኝ። እንዴ ኳስተማሩ ለምን ነው የማንሰራው? አልኩት። እውነትም እዚህ ካሉት ልጆች የምናንስበት ምክንያት አልገባኝም። ልጆቹ ግን ብዙ ንግግር አያበዙም፣ ሁሉም ስራቸው ላይ ያቀርቀዋል። አንዱን ጠጋብዬ ይህን ሁሉ አንተ ነው የሰራው? አልኩት። እንዲህ ያለውን የሚያምር ጥበብ በብዛት ሰርቶ እንዴት ብዙ ብር ሊያገኝ እንደሚችል እያሰብኩ ካጠገቡ በተለየ ጥበብ የተሰሩ የአበሻ ልብሶች ተቆልለዋል። አይቶ ይህች እኮ አንድ ሳምንት ባለሙሉ ላይ ሰራዋት ናት። እረፍት ያለ መሰለህ? ግን ደስ ይላል እኮ አለው መኩ በጉጉት። ደስ የሚል መስሎሃል? ሙሉ ቀን እንዲህ እንዲህ ስትል ክንድህን እንዴት እንደሚያምህ ባየ። እግርህን ራሱ ቅዝቃዜ። ዳቧችንና አንዳንድ ቀን አስጣለች የምታመጣውን እንጀራ በሽሮ እስክንበላ ብቻ ነው እኮ የሚፈቀድልን። ካለዛ ከጧት እስከ ማታ መስራት ነው። ያለንበት የቆርቆሮ አዳራሽ ድንገት ተከፈተ። የአንድ ወጣትና ባለቤቱ ተከታትለው ገቡ። ልጁን ምን እንዳስበረገገው እንጃ ሰውነቱ እየተንቀጠቀጠ ስራው ላይ አተኮረ። በል ከነዛ ሸማቃዎች ላይ ተቀመጡና በደንብ አስተምራቸው፣ በአስር ቀን ሁሉንም እንዲያውቁ ፈልጋለሁ። ባለቤቱ ጋሽ ጉልቻ ያመጡትን ወጣት ቆጣ ብሎ አዘዙት። በውፍረትና በቁመት ይበልጡት እንደሆነ እንጂ እሳቸውን ነው የሚመስል። ሁለታችንም ከሸማቀው ጉድጓድ እንድንገባ ባይኑ ጠቀሰን። ከሁኔታው ደግ ሳይሆን አይቀርም። ሁሉም ልጆች ከጋሽ ጉልልቻ እይታ እየተሰወሩ በፈገግታ ሰላም አሉት። ተሯሩጠን ገባን። ጋሽ ጉልልቻ ክፉ ሳይሆኑ እንደማይቀሩ ከልጆቹ ሁኔታ ገመትኩ። ወጣቱ ከመሃላችን ተቀምጦ መጀመሪያ ስለ እቃዎቹ ያስረዳን ጀመር። ክሩን እንዴት እንደምናስር፣ መወርወሪያውን እንዴት እንደምናስገባ። እኛ ግን ጋሽ ጉልቻ ከኛ ጋር ሲያወራ የነበረውን ልጅ በኩርኩም ሲያቀልጡት ስላየን በድንጋጤ ደርቀን ነበር። እኔ ነኝ ኩርኩም የቤቱ ማበረታቻ ስለሆነ ገና ያልፍላችኋል ያለ ወጣቱ ጋሽ ጉልልቻን በጥላቻ እያስተዋለ። ይህን የተረገመ ፈርሳም፣ ይህ የተረገመ ፈርሳም፣ ከሀብቱ ያገኘው ስልጣኔ እኮ ውፍረት ብቻ ነው፣ ጊዜና ገንዘብ እንኳ የማይለውጠው። ወይኔ ድርጊቱ፣ አነጋገሩ፣ አስተሳሰቡ የማይረባ ግጥጫ። ከመሃይሙ የለ ከምሁሩ አይመደብ። ይሄ እንደው ከሁለቱም ያላደለው ዝተት። ወጣቱ ድምፁን ቀንሶ በብስጭት ተናገረ። ግን ለምን ይመቷቸዋል? ቆንጆ ሀገር ልብስ እየሰሩላቸው አይደለ? መኩ በሐዘኔታ እንበው እየመጣ ወጣቱን ጠጋ ብሎ ጠየቀው። የመኮርኮም ሱስ አለበት። አወራ፣ ረዘመ፣ አጠረ፣ ክር ተበጠሰ። ለሱ የመኮርኮሙ ምክንያት ብዙ ነው። አለም በሹክሹክታ ሁሌ የሚማቱ ከሆነ ለምን ትቷቸው አይሄዱ? ግራ እየተጋባው ወጣቱን ጠየቅኩት። እስቲ ተው፣ ለምን እንደማይሄዱ ቆየት ስትል ይገባሃል። በምን አቅም በምን ዘዴ ይኬዳል? ወጣቱ ለምን እንደተበሳጨ እንጃ። የሚናገረውም ቢሆን ለራሱ በሚመስል ሁኔታ ነበር። እስቲ ተውኝ፣ አሁን ዝም በሉና ተከታተሉ፣ ካለዚያ እናንተም ይደርሳችኋል አለን። ከዚህ በኋላ ድምጻችንን አጥፍተን የሚሰጠንን ትምህርት መከታተል ቀጠል። ወጣቱ የምንሰራውን እያሳየን ስላመጣጣችንና ስለ ታሪካችን አወራ ነው። እኔም ከየት የሚሰማሁትን ከፍ ሲልም የተመለከትኩትን ታሪካችንን እንዲህ ብዬ ተረኩለት። እኔና መኩ የተወለድነው ዲላ ነው፣ ደህንነቷን ብቻ ከምታውቀው ደህንነታችን። አያቴ ድሮ ሴተኛ አዳሪ ነበረች አሉ። ስለዚህ እናቴን ከማንኛው ወንድ እንደወለደቻት ማወቅ አቅቷት እንደቀረ የእናቴ ባያቷ መጠራት ይናገራል። የእኛ ግን እናቴ አልናገርም ብላ ነው የተደበቀው። ትልቅ ሰው ስለሆነ አስፈራርቷት ነው ይባላል። ተማሪዎቹስ ቢሆኑ ምን ያርፉና፣ አረሷስ ከአንዱ ወደ አንዱ ስትዘል ሳታውቀው ቀርታ ነው የሚሉም አሉ። እንግዲህ ቤተ ዘመድ ከሆነ ጉድ እንዳታወጣ ፈርታ ይሆናል። ሁሉም የየራሱን ግምት ቢሰነዝርም ለእኛ አባት ሆኖ በቅድመ አያታችን ከመጠራት የሚያድነንና የሚረዳን ግን አላገኘን። እናትና ልጅ እንደ እህትማማቾች በአንድ አባት ሲጠሩ መኖራቸው ሳያንስ እኛም በወንድምነት ተቀላቀል። እናት እኛን ስትወልድ ተማሪ ነበረች። አያቴ ስታገኝ ከሰጋራም ጋር ተጋፍታ ሲጠፋ የሰው እንጀራ ጋግራ ልታስተምራት ጥራ እንደነበር ትናገራለች። ከዘጠኝ ወደ አስር እንዳለፈች ግን እኛን አርግዛ አቋረጠች። አያቴ ሁኔታው ቢያናድዳትም ልጇ ናትና ባለች አቅማ ተዘጋጅታ ወለደቻት። በነበረባቸው የከፋ ድህነት ላይ ልጅ መጨመሩ ሳያንስ መንታ ሆነን አረፍን። እናቴም ትምህርቷን ትታ ከአያቴ ጋር ድህነትን እየተጋራች መኖር ጀመረች። እጅግ የከፋው ግን ጤና ማጣቷ ነበር። ቆማ ከምታሳልፍበት ተኝታ የምትውልበት ቀን እየበዛ መጣ። በሽቷ ምን እንደሆነ አይታወቅም። ሐኪም ቤት ሊያድናት ቢችል እንኳን መታከሚያ ስላልነበር አልተሞከረም። ስለዚህ እኛም ማሳደግ ልጇን ማስታመም ከድሃዋና ደካማዋ አያቴ ላይ ወደቀ። እድሜያችን 7 ዓመት እስኪሞላ እናታችን በሕይወት ብትኖርም
የማሳደጉ ድርሻ ግን የያቴ ነበር። ከኋላዋ አዝላ ከፊቷ አቅፋ በየቤቱ ተወስደ ነበር። አንዳንዶቹ ባዘኔታ፣ ሌሎቹ ጉልበቷን እየተጠቀሙ ትንሽ ትንሽ ይረዱናል። ከላያችን ላይ የሚደረብ ራፊ ጨርቅ ስታጣም ልጆች ወዳሏቸው ሀብታሞች ቤት እየወሰደች አሮጌ ካላቸው እንድሰጡን ትለምናለች። ከፍያልን ስንመጣ እኛም በየቤቱ እየሄድን በመለመን ልብስም ሳንቲምም እንጀራም ብቻ እየሰጠን እየተቀበል ማምጣት ጀመር። ምትኩ ካዳመጠኝ በኋላ እንግቱን ዘንበል ላድርጎ ለራስ የሆነ ነገር አጉተመተመ። በታሪካችን ውስጥ የተነካ መሰለኝ ወይም እንጃ ብቻ ዘለግላለ ጊዜ ዝም ብሎ ቆየ። ስልጣናችንን ጨርሰን ወደ መደበኛው ስራ የተቀላቀልነው በ15 ቀናችን ነበር። ከሳምንት አንድ ቀን እንጀራ ዘይት መቅመምን በማያውቀው በሽሮ፣ ሌሎችን ቀናት ጧትና ማታ አንዳንድ ዳቦ በምግብነት ተመድቦልናል። እንደ ኩርኩምና ከጧት እስከ ማታ እንደ መስራት ግን የመረረን የለም። ዛሬም በጧት ነው የጀመርነው። ረፈደ ሲል እንደ ተለመደው አስጣለች ፌስታል ሙሉ ዳቦ ተሸክማ መጣ። አንዳንድ አደለችን። መኩባ አንድ ጆያ የያዘችውን ጀሪካን ሲያይ ወይኔ ዛሬም ሻይ የለም ማለት ነው ሲል ተነጫነጨ። ጋሽ ቡልልቻ ከአንድ ብርጭቆ ሻይ ጋር እንድትሰጥም ቢያዛትም አንዳንድ ሻዩን በመብቷ ታስቀርብናለች። ከዚህ ይልቅ በአምስት ሊትር ጀሪካን ውሃዋን ይዛ ትገባና የተለያየ ቀለም ባላቸው የላስቲክ ኩባያዎች ታድለናለች። ዛሬም ይህን ማድረግ ጀመረች። ሻይ የለም? ዳቦውን አንቆርፍፎ እምበው ቁርዝዝ እያለ ጠየቃት። መኩ ከሚሰጠ ምግብ ውስጥ ወዶ የሚጠቀመው ያችኑ ሻይ ብቻ ነበር። ምን እንደሆነ አላውቅም፣ ምግብ አልበላ ብሎታል። እንጀራውንም ሆነ ዳቦውን ሁለቴ ጎርሶ ነው የሚሰጠኝ። እኔ ደግሞ ምግብ ካልበላ እንደ እናታችን ይሆንብኛል ብዬ ስለምፈራ እንዲበላ ተግዷለሁ። የእናታችን ትልቁ ህመሟ ምግብ አለመብላት ነበር። በዛ ደካማ ጎኗ የሚያነጥራት ሳል ደግሞ ይብሳ ደክማት። አንዳንዴ እኔ እና እሱ ስንገላገል ልጆቹ እኛን እየራበን እናንተ ትገላገላላችሁ እያሉ ይቀሙናል። ዝም በል ጨምላቃ፣ እና ፊንጫ ነው መታራ ሄጀ ስኳር የማመጣልህ በብስጭት ተናግራ በኩርኩም ልታቀልጠው ስትል ወደ መኩ ዘንበል ብዬ ኩርኩማን ተቀበልኳት። ጆሮ ግንዴን አቀለጠችኝና የታ አባ ምን ቤት ነህ አንተ ደግሞ ስትል ጮኸችብኝ። መኩ በሱ ምክንያት ስመታ ማየት አይወድም። አንተ ልጅ እንኳን ደግ አደረግ እንኳን ደግ አደረገችሁ። ቆይ ምን ችግር አንተ ብትመታኝ? በእኔ ህመም እሱ እያለቀሰ ተቆጣኝ። ጋሽ ጉልልቼ የገቡት በዚህ ሰዓት ነበር። ከአምስትና ከአስር ደቂቃ በላይ በቁርስ ሰበብ እንድናባክን አይጠበቅም። ምንድነው እናንተ ቶሎ ቶሎ በልታችሁ አትሰሩ? ዳቧችን እንዲያዝን ሲያዩ በቁጣ ቀርበው ለሁለታችንም የተለመደውን ኩርኩም አቀመሱን። አሁን የራሴ ስላለ የእሱን ልቀበልለት አልቻልኩም። ቢሆንም እሱ ሲመጣ እንደ እናቴ የሚሞትብኝ እየመሰለኝ ይፈራለሁ። እሱም ቢሆን እኔ ስመጣና ሲከፋኝ ማየት አይወድም። ሌሎቹ የጨረሱት እጃቸውን እያራገፉ ትንሽ የቀራቸው አንድ አፋቸው ውስጥ እየጎደጎዱ፣ ብዙ ያላቸው በልብሳቸው ስር እየደበቁ ወደ የስራቸው አቀረቀሩ። አስጣለችም የላስቲክ ኩባያዎችን ለቃቅማ ሹልክ አለች። ስኳር ሳይጠፋ ሁሉ አውቃ ስለምትከለክልን የጠቡ ምክንያት እንዲሰማ አትፈልግም። ሁለታችንም ዳቧችንን ደብቀን እያለቀስን ስራችንን ጀመርን። ስልጠናውን ጨርሰን ስራ ስንጀምር ጋሽ ቡልልቻን ስንት እንደሚከፈልን ጠየቅነው። እሱ ግን እኛን ለማሰልጠን ብዙ ሺህ ብር ስለወጣ ከሶስትና አራት ዓመት በፊት ክፍያ መጠየቅ እንደማይቻል በቁጣ ነገረን። እንዴ አያታችን ብር ትፈልጋለች እኮ የሚበላ የላትም። መኩ እያለቀሰ ሊያስረዳው ሞክሮ ነበር። እኔም ብሆን በምትኩ ጥቅሻ ተበረታትቼ ለጊዜው ትንሽ ትንሽ እንዲከፍለንና ለአያታችን እየላክን በቀሪ ዕዳችን እንድንከፍል ተንበርክኬ ለመንኩት። ምትኩ አዳዲስ የሚመጡትን ማሰልጠን ብቻ ነው ስራው፣ እንደኛ ግን ያለ ረፍት እንዲሰራ አይገደድም። ሲፈልግና ጉዳይ ሲገጥመው ጥሎት ይወጣል። ዝም በል ሞጥ ሟጣ፣ ምን ታምኖ ነው ላንተ ብር የምሰጠው? እነግርሃለሁ፣ አርፋችሁ ብትሰሩ ይሻላችኋል። ጋለበለዚያ ንግግሩን ሳይጨርስ ሁለታችንም በኩርኩም ሲያቀልጠን በርን ከጉድጓዳችን ገባን። በእኛ ፋንታ ምትኩ በንዴት እንበው ሲመጣ ይወት ላፉ ያህል እንጂ መቼም ቢሆን እንደማይከፍለን አውቋል። ሁሉም ልጆች አሰለጠንኳችሁ በሚል ሰበብ ለአመታት በነፃ እንደሚገዙም እያደር ተረዳ ነው። እኛ ግን የራሳችን ብቻ ሳይሆን የአያታችንንም ነፍስ ለማቆየት ስለተሰደድን ጉዳዩን በጸጋ መቀበል አቃተን። የአያታችንን ችግር እያሰብን በየቀኑ እናለቅሳለን፣ ሌት ተቀን እንሰራለን፣ በጣም በውድ የሚሸጡ የተለያዩ ጥበቦችን እንሰራለን። ሆኖም የጋሽ ቡልልቻ ገቢ እናሳድጋለን እንጂ የአያታችንን ነፍስ የሚያቆይልን ሳንቲም ማግኘት አልቻልንም። እኛም ለሆዳችን እንኳን ፈልገን እና ጠግበን የምንበላው አላገኘንም።
ጋሽ ብሉልቻና እኛን የተወሰነውን ልጆች በኩርኩም አዳርሶ ፊት ለፊት በመቀመጥ ስራችንን እየተቆጣጠረ ሳለ ድንገት ተስፈንጥሪ ተነሳው። በቃል ሰራ ወይላት የሚሆን በር ክፈሉ አለዛ በቃል ሰራ አያቴ ትሞትብኛለች አልሰራም በቃ እንዴ እኛ እኮ ሌላ ዘመድ የለንም እያለቀስኩ እንደብድ ቆሜ ጮኩ። መኩ በድንጋጤ ጎትቶ ሊደብቀኝ ሞከረ። ልጆቹ ሁሉ በድንጋጤ አንዴ እኔን አንዴ ጋሽ ቡልልቻን ያዩ ጀመር። አሁን በቃል ሰራ አያቴ እንድትሞትብኝ ነው እንዴ? በነፃይም ሰራለሁ አልሰራም ስጡኝ ወንድም የሚሆነው እያመመው ነው ምግብ አይበላም ብቻ እንዲያስቀሩኝ ነው እንዴ? እንዴ በቃ ብር ስጡኝ ሙያ ስጡኝ። መኩን ነጥቄ ትንሽ ሰውነቴን እያወራጨሁ ጮኩ። ከኔ ይልቅ የጋሽ ቡልልቻ ቁጣ ምድር የሚሰነጥቅ መሰለ። ና ና ና ቅማላም ደግሞ ካንተ ብሶ ተወራጭብኛለ እንዴ? በቁጣ ተስፈንጥሮ መጥቶ አንድ ክንዴን በመያዝ ከጉድጓዱ ውስጥ መዞ አወጣኝ። ልጆቹ ሁሉ በፍርሃት ከያሉበት ደረቁ። መኩ ግን ተንደርድሮ መጥቶ ከኔው ላይ ተከመረ። ጋሽ ቡልልቻ ቢያዙት ዱላ ሁለቴ እንደጀለጡኝ ነበር ዱላውን ሊይዝባቸው የታገለው። ግን አቅም አጣ። እንደ ቁንጫ በቀላሉ ከላይ ላይ ያራገፉትና ዱላ ጨርሱበት። እሱን አስቀንጥሬ ራሴ ለመገረፍ ብሞክርም መሬት ላይ አንጥፈው ሁለት እጄን በአንድ እግራቸው ስለረገጡኝ እንደ ባብ ከመር መስመስ በቀር መኩን ገልብጬ የራሴን ቅጣት መቀበል አልቻልኩም። ጋሽ ቡልልቻ በፈጠረው እኔ ልምቱኝ በእናቶት ይሞትብዎታል ይሞትብዎታል በቃ ምግብ እኮ በልቶ ያውቅም። በፈጠረው እኔ ልምቱኝ በእግዚአብሔር ይሞትብኛል እሱን ወዲያ በሉት እኔ እኮ እኔ ነኝ እኮ የተናገርኩት። ከስር ሁኜ ብለፈለፍም ሰሚ አላገኘውም። አንድ ያለኝን እንደ እናት እንደ አባት እንደ ወንድም እንደ እህት ተስፋ የማደርገውን በሽተኛውን መኩን ያለ ርኅራኄ እስቲ ደክማቸው ቀጠቀጡት። የምችለውን ሁሉ ለፍቼ ከሱ ለመራቅ ብሞክርም በጣም ከተጎዳ በኋላ ሆነ። ጋሽ ቡልልቻ ለብቻ ሲያገኙኝ ከሱ የተረፈውን ሊጨርሱብኝ ቢሞክሩም አልቻሉም። መተኩ ትዕግስቱ አለቀ መሰለኝ ተወርሮ መጥቶ አሽቀነጠራቸው። እሳቸው ልጅ ሲገርፉ ጣልቃ መግባት ትልቅ ኃጢአት መሆኑን ያኔን ያወቅኩት። ታምር የሰራ ይመስል እነ ገዝሙ ሁሉ ደነገጡ። ጋሽ ቡልልቻን በለይ እየተንቀጠቀጡ ካልገደልኩት አሉ። ምትኩም አንዴ ከጀመርኩ ብሎ ነው መሰል እንዲያ የሚፈራቸውን አጎቱን አንተ እኮ ሰው የምትበላ አውሬ ነህ ቀቅለህ ልትበላቸው ነው ወይ ያላቸውና በነ ገዝሙ እየተገፋ ወጣ። ከዚህ በኋላ አልመቶንም። ሁላችንም ላይ አውሮ ጠረጡ። እያንዳንድሽ ሕይወትሽን የምትፈልጊያት ከሆነ ሰጥለጥ ብለሽ መስራት አለብሽ ካለዚያ ሲሉ ዛቱ። እኔ ግን ተስቤ ቀርቤ ተዝለፍልፎ ከወደቀው መኩ ላይ በመውደቅ ጮቴን አቀለጥኩት። ወዲያው ዞር ብለው አንድ ሁለቴ መቱኝና ወጣቶችን ጠርተው እኔን አስረው መኩን እንዲያወጡ ታዘዙ። ጮኸቴ ስላስቸገረም አፌ ታፈነ። በቃ አይኔ እያየ የምወደውንና መተኪያ የሌለውን ወንድሜን ወሰዱት። በሁኔታው ከአቅሙ በላይ የተበሳጨው መተኩም ከአጎቱ ጋር ያልተገባ ንግግር ተነጋገረ እንጂ ለእኛ ያስገኘልን ምንም ነገር የለም። ጋሽ ቡልልቻ እህል ሳልበላ ታስሬ እንዳድር ቢያደርጉም ምትኩ በሌሊት መጥቶ እንደውም በልቼ የማላውቅ የሚጣፍጥ እንጀራ በላኝ። ሙሉ ታሪካችንን ስለነገርኩት በጣም አዝኖልናል። ስቃይ የሆነብኝ ግን የመኩን ሁኔታ ለማወቅ ነበር። መኩን ማየት እንደምፈልግ እያለቀስኩ ነገርኩት። አብሮኝ ከማልቀስ በቀር ምንም አላደረገልኝም። ብቻ ግን ጭንቅላቱን እየደበደበ በሐዘንና በንዴት አለቀሰ። በሁለተኛው ቀን ተፈትቼ ስራ እንድጀምር ተደረገ። እኔ ግን እያለቀስኩ ከእግራቸው ላይ ወድቄ መኩን እንዲያሳዩኝ ተማጸንኳቸው። ጋሽ ቡልልቻ አንጀት አልተፈጠረላቸውም መሰል እንጂ ሁኔታዬ አንጀት የሚበላ ነበር። እሳቸው ግን በእርግጫ ዘው ደቁፉኝ። አረፍ የስራዬን የማልሰራ ከሆነ እንደሚገሉኝም ዛቱብኝ። ምን አጓጉቶኝ እንደፈራሁ አላውቅም። እየተረበተበትኩ መስሪያ ጉድጓድ ውስጥ ገባሁ። ይህ ሁኔታ ግን የጋሽ ቡልልቻን ሳይሆን የዘበኛውን የገዝሙን ልብ ሳይበላ አልቀረም። ብቻ ጋሽ ቡልልቻ እስኪሄዱ ድምፁን አጥፍቶ ውሎ ማታ ላይ በሩን በቀስታ ከፍቶ ገባ። እስከዛን ቀን ድረስ ጋሽ ቡልልቻ በላያችን ላይ ቆልፈውብን እንደሚሄዱ እንጂ ቁልፍ ዘበኛው ጋር እንደሚያስቀምጡ አናውቅም ነበር። ገዝሙ እንደ ሌባ በቀስታ ከፍቶ እየተሳበ ከገባ በኋላ አንተ ቶማስ ቶማስ ሲል በቀስታ ጠራኝ። እንቅልፍ ስላልወሰደኝ ቶሎ ነበር የሰማሁት። አቤት ብዬ በፍጥነት ተነሳሁ። ልጆቹ ሁሉ ተኝተዋል። አንተ ና ወንድምህ እዚህ አለ አለኝ ቀስ ብሎ እጅን እያያዘ። ምንም ሳላቅማማ ተከተልኩት።
ከዋናው ቤት ጀርባ ይዞኝ ዞረና ግቢ ውስጥ በቆርቆሮ የተከለለች ሌላ ግቢ መክፈት ጀመረ። ይህችን በር ሁልጊዜ ብናያት ምን እንደሆነች አናውቅም። በዝምታ ከፍቶ ሲገባ ተከተልኩት። ሌላ ቆርቆሮ በቆርቆሮ የተሰራች ክፍል ብቅ አለች። መኮነዚህ ብቻውን የጣሉት መስሎኝ ውስጥ የተንቀጠቀጠ። ስንገባ ግን ብዙ ልጆች በተመሳሳይ ሁኔታ በየፍራሹ ላይ ተኝተዋል። ለካ ጋሽ ቡልቻ የተለያየ ህመም ከራብና ድካም ጋር ተጋግዞ የሚጠላቸውን ልጆች ሆስፒታሉ ሰዱት እያለ በጎረምሶች የሚያስነሳው እዚህ ለመጣል ነው። እየተርበተበትኩ ልጆቹን አመስኩ። ምንድን ነው? እናሳ ያለውና ገዝሙ እጄን ጎትቶ ወስቆመኝና ወደ ጥግ ጠቆመኝ። መኩ ኮርነሯ ላይ ጥቅልል ብሎ ወድቋል። ሮጬ እጅ አቀፍኩት። ቶሚ እያቃሰተ ጠራኝ። በጣም አሞታል። እኔ ግን ድምፁን በመስማቴ ብቻ ተረጋጋሁ። ቢሆንም እየተርበተበትኩ መኩ ደህና ነህ አለሁ። ትጮሃለህ እንዴ ደግሞ? አስጣለ ቤተማ ታስገድላለህ። ገዝሙ ከአጠገባችን ቆሞ ተቆጣ። እየፈራ እንዳመጣኝ ሳስብ አሳዘነኝ። ቢሆንም መኩን እህል ሳላበላ እንዳይወስደኝ መጣደፍ ጀመርኩ። ከአጠገቡ የተከደነ ሳህን ያየሁት ገና እንደገባሁ ነው። ስንገባ ዜሮ ሻማምፖል በደብዛዛው ብርታን ያገኘ ነው። ክፍት አድርጌ ሳይ በእርግጥም ያሽሮ በእንጀራ ሳህኑ ላይ ተቀምጧል። መኩ በጤናው ጊዜም ያንሽሮ እንደማይወደው አውቃለሁ። ግን ደግሞ እንዳይሞትብኝ መብላት አለበት። መኩዬ እንካሽ እንድትድንልኝ ዝም ብለህ ዋጠው። እንባዬ እያቋረጠኝ ለመንኩት። ስላላለቀስኩ ነው መሰለኝ እንዳልኩትም በግድ ጎረሰልኝ። ውሃውን እያስጎነጨሁ ደግሜ ያጎረስኩት። ማታብዘው አይወጠኝም። እሱም እንባ እየተናነቀው ተነጫነጨ። እኔ ደግሞ ደጋግሞ እንደማይቀበለኝ ስለማውቅ እንዲህ ለማስገባት ነበር። ስደጋግም እምቢ ካላልከኝ እሺ። ቀንሽ አጎረስኩት። ከሁለቴ በላይ ግን መሄድ አልቻለም። በእንቢት አንገቱን ደፋብኝ። ቤላኮ ካየ ምን ይፈልጋል? ገዝሙም እንዱ ጣጣ አደፈኝ። እንዲሁ አጠጥቼውና ስሜው እያለቀስኩ ወጣሁ። አንተ ደግሞ ቢያሳየ ነው የሚያለቅሰው። እኔ ነኝ ጥፋተኛ። ገዝሙ ሲዝትብኝ ድንገጥኩ። ይቅርታ ጋሽ ገዝሙ። እሺ አላለቅስ። በጣም አመሰግናለሁ። በጣም ነው የምወድህ። እሺ ጉልበቱ ስር ውሽቅ ብዬ አቀፍኩት። ኋላ ጋሼ ቦለልቻ አቲን ጋር እኔ ሳለቅስ አሳዝኖን ከሰማ ይገላል አለኝ። እያመሰገንኩ መቼም ቢሆን እንደማልናገር ቃል ገባሁለት። በሩን ዘጋግቶ እኔን ወደ መጣሁበት መለሰኝ። ከዚህን ቀን በኋላ ያን ጠንቀኛ ዳቦ ስጄ እስከማስነቃበት ድረስ ማታ ማታ ወንድሜን እንድጠይቅ አድርጎኝ ነበር። እንጀራውን እምቢ ሲል ዳቦ ይሻለው እንደሆን ብዬ ነበር የራሴን ይወሰድኩለት። ጋሽ ቡልልቻ ግን ያን ዳቦ አስጣለች እንዳልሰጠችው አውቀው ገዝቡን ከባድ ማስጠንቀቂያ ሰጡት። ምኑን እንደመቱት አላውቅም። መኩ በሽተው እየባሰበት መጥቷል። እንዳልሄድ መከልከሌ ደግሞ ነገሩን አባብሶታል። እኔ ስሄድ አልቅሽም ለምኝም ትንሽ ትንሽ ስለማበለው ይሻለው ነበር። በራሱ ግን አይበላም። በስጋት ነው ሶስት ቀን ያሳለፍኩት። ረሃብ ምን ያህል ሞትን እንደሚያፋጥን አውቃለሁ። እንዳይሞትብኝ ነው ፍርሃቴ። ሶስት ቀን ከረሃብ ጋር ብዙ ነው። ሶስት ቀን ከህመም ጋር ብዙ ነው። የእስካሁኑን ያውጣኝ እንጂ ከዚህ በኋላ ግን የሚከፈለውን ሁሉ ከፍዬ ላገኘው ቢቻል ላስወጣው ወስኛለሁ። እዚህም ሆነ መሞታችን ካልቀረ እያመለጥን መሞት ይኖርብናል። ይህን ሁሉ እያሰላሰልኩ የሽማ መወርወሪያን ሳመላለስ አንተ ጋሽ ቡልልቻ ሊሄዱ ነው መሰል ሲል ቾምቤ ጠጋ ብሎ በሹክሹክታ ተናገረ። እውነትህን? በጉጉት ተናግሬ ዞር ስል ወደኛ እየመጡ ነው። ወሬያችንን ሳንጨርስ ደርሰው ስራ አቁማችሁ ምንድነው የምታወሩት በል ሲሉ በቁጣ ጮህና ሁለታችንን በኩርኩማ ቀለጡን። አይኔ ጨልም አለብኝ። ልጆቹን ናቀው ሁሉ የሚዞርብኝ መሰለኝ። ጭንቅላቴን ሸማ መስሪያው ላይ ድፍት አደረግኩ። ኩርኩማቸው እንኳን ትንሿን የኛን ጭንቅላት ተራራ የመናድ አቅም ያለው ነው። ማልቀስ የበለጠ ስለሚያስገርፍ እንጂ ስቅስቅ ብዬ ባለቅስ ወድ ነበር። ግን አይቻልም። እንደ ልባችን የምናለቅሰው ማታ ነው። ሁሉም ስንተኛ ቀን የተሰቃየውን ሁሉ እያስታወሰ ሲያለቅስ ያመሻል። ምን እያደረክ ነው አንተ? ዋ በዚህ አናትክን እንዳላፈርሰው ያሉ እንደ ፖሊስ ከእጃቸው የማይለያትን ዱላ እያሳዩኝና ኩርኩምን እንደ ምግብ እያደሉ ከአንድ ቦታ ከጀመሩ አጥፋም አላጥፋም አንድ አስር ያህል ሳያደርሱ አይቆሙም። ቀስ ብዬ ተቀነውና
መስራት ጀመርኩ። አንድ ልጅ ከዚህ በኋላ ቢነሳ ነገር ያለው አሁን ነው የምደርሰው። ናንተ እዚህ ተቀመጥና ተቆጣጣራችሁ። በቁጣ ወደ መኩ ገልመጥ አድርገው እየተሳደቡ ዘበኛውን ከበር ላይ ጠርቶ አስገቡትን ሄዱ። ሰዓቱ መሸት ማለት ጀምሮ ነበር። መተኩ በዝምታ አስተዋለኝና ተነስቶ ወጣ። ሰው ታሞ እንጂ ፍርቶ አይሞትም። ጠንከር በለና እናድነው። አንተም እሱም አንተም ማጣት የለባችሁም። እኔም ከዚህ በላይ ቁጭ ብዬ ግፍ መቁጠር ሰልችቶኛል። የትናንት ንግግሩ ጭንቅላቴ ላይ መጮህ ጀመረ። በፍጹም ያላሰብኩት ገጠመኝ። ያለኝን ሁሉ የተሰካ ያህል ደስ አለኝ። ሊያግዘኝ መሄዱ እንደሆነ ገብቶኛል። ባይኑም እንድፈጥን አዙኛል። ቶሚ ከፊት ለፊት ያሉት እና ሰፋ ነበር የጠሩኝ። መኩን ለማየት በውጭ ቀዳዳ እንደምፈልግ እንጂ ከዛ ያለፈ ቅድ እንዳለኝ አልጠረጠሩም። የማደርገው ጠፍቶኝ ልጆቹንና ገዝሙን እያፈራረቁ መመልከት ጀመርኩ። ገዝሙ በእኔ ምክንያት ታላቅ ማስጠንቀቂያ ስለደረሰው ከእንግዲህ እሺ የሚለን እንዳልሆነ አውቃለሁ። ቢሆንም እሱን ይዞ መሄድ አልፈልግም። ዛሬ አይቻልም መለስም። አቡሽና ሰፋ እየጠቀሱኝ ነው። ገዝሙ የጋሽ ቡልልቻን ስልጣን ተረክቡ እያጉረጠረጠ እየጠብቀን ጀምሯል። እንዴት ሳያይኝ ለወጣ እንደምችል አላውቅም። ምንም ሆነ ምን ዛሬ ለወንድሜ ሳልደርስለት ማደር አልፈልግም። የምትኩ ድልም ሊያመልጠን አይገባም። የጋሽ ቡልልቻ የመንደር ሐኪም የሰጠው መርፌና ኪኒን አላሻለውም። በዚህ ሁለት ቀን እንዴት እንደሆነ እንጃ። ለኔ ግን ደክሞ ተንዘራግቶ ጠንቶበት በቃ ክፉ ነገር ብቻ ነው የሚታየኝ። ድንገት ሳላስበው ቆም አልኩ። ምን ተሆን ነው አንተ? ገዝሙ አንባረቀብኝ። አንዳንዴ ጋሽ ቡልልቻ ይህችን ስልጣን ሲሰጡት ዓለምን የገዛ ነው የሚመስለው። ሽንቴን በድንጋጤ ተንተባተውኩ። እውነትም በፍርሃት ተጠርቶ የደረሰው ሽንቴ ሊያመልጠኝ ተቃረበ። ግን ደግሞ ሽንት ቤት ከገባው እዚህ መመለስ እንጂ የትም አልደርስም። ዛሬ የሚመጣውን ሁሉ ተቀብዬ ወንድሜን ላድነው ይገባል። ሁሉንም ልጋፈጥ ወሰንኩ። የምትኩን ደጀንነት ብተማመንም ከዚያ ወዲህ ግን ምን እንደሚገጥመኝ መገመት አልቻልኩም ነበር። እና ምን ገትረሃል? ያውልህ ግባና ወጣ። ገዝሙ ዱላውን እያንከባከበ በሚያስበረግግ ድምፅ አጓራብኝ። ሹክክ ብዬ ከጉድጓዶ የወጣውና ወደ ሽንት ቤት ገባው። ጋሽ ቡልልቻ እኛ እንዳንጎዝን ያላደረጉት ጥረት የለም። ሽንት ቤታችን እንኳን ወደ ውጭ ብታስወጣ ኖሮ ቢያንስ በቀን አንድና ሁለቴ ንጹህ አየር ባገኘን ነበር። ግን ከአዳራሽ ላይ እንደ ጉድጓድ ስበው ነበር የሰሯት። ስትሞላ በጀርባ አንድ ቆርቆሮ ነቅለው ያሰምጧታል። እንቅስቃሴ ግን በቃ ውስጥ ለውስጥ ብቻ ሆነ። ሽንት ቤት እንደተቀመጥኩ እና ቡሌ ገዝሙን ሲያንቆለባጵሱ ሰማሁ። ማርያም፣ የዚህ ቤት ባለቤት እኮ ጋሽ ገዝሙ ቢሆን ይሞተ እሱ መሆን ነበረበት። አሰፋና ሙላት እየሳቁ ተናገሩ። ምን ያስቃል? ምን ነው ሆነልን? እሱ ቢሆን በምን እድላችን? ጋሽ ገዝሙ እኮ ደግ ነው። ይህኛው የውሮ ድምፁ መሆን አለበት። ድምፁ ቀጭንና ቁጡ ነው። እንዴ ደግስ ባይሆን በዚህ ቁመቱና ወፍረቱ የጋሽ ቡልልቻን ትላልቅ ካፖርቶች ለብሶ ቢንጎማለን። እረ ምንም በሆነ አቡሌ ጮክ ብሎ ያጋንነዋል። ጋሽ ገዝሙ የቁመቱን ያህል ብልጠት የለውም። የመሞገስና በሌለበት የመገኘት ህልሙ ደግሞ ጭራሽ ቅል ሲያደርጉም ይታያል። እኛ እንኳን በዚች አቅማችን ይህን ተረድተናል። አንድ ነገር ስንፈልግ ከምንም አንስተን የበላይ በላይ እናደርጓለን። የዋህና ቅን ነው ገዝሙ። ያን ያህል ሲመጣበት ማንንም አይምርም። ኃይለኛና ጉልበታም ነው። ወይኔ ይህንትን ተበጠሰብኝ እናንተ። እረ እባክህ ጋሽ ገዝሙ አውጣኝ፣ እናስራለኝ በእናትህ። ሲራክ ምን እንደተበጠሰበት እንጃ ተርበተበተ። እንዴ ጋሽ ገዝሙ ሽመና ይችላል እንዴ? ውሮ በማጣጣል አይነት ተናገረ። ዜም በል ጭራሮ፣ አንቺም ችለሻል እንኳን እኔ። ገዝሙ በቁጣ ጮኸ። ዝም አትለው አንተ ምን ታውቅና ነው? ለምን አይችልም? ሸማይ ስራ ነበር አይደል እንዴ? አሰፋም ውሮ ላይ ጮኸ። እረ ይለትማ፣ ይልቅ ጋሽ ገዝሙዬ ደግሞ ስራ ፈቶ እንዳይቆይ አቡሌ እያባበለ አስረዳ። እዚያው እንደተቀመጡ ሳቅ መጣ። ምን ሊሰሩ እንዳሰቡ እንጃ እንጂ ገዝሙ ስለ ሸማቃ ምንም እንደማያውቅ ሁላችንም ነን አሰምረን የምናውቀው። ጋሽ ቡልልቻን በር ላይ ያስቀመጡት ምንም አልገባው ብሎ ስለቀረ እንደሆነ ነግረውናል። እንደምትኩ ያሰለጥንልኛል ብለው ብዙ ለፍቷል። እንደታ ይሄ ከተማ ጠቢብ ጠፋ እንደሆነ እንጂ ደማላዚ በኩራት ተናገረ። ይሙት እናስተምራለን። እኛንም እኮ ጋሽ ቡልልቻ ናቸው ያስተማሩን፣ ቀላል ነው። ከሽንት ቤት ብቅ ስል ገዝሙ ሲራክ ከሚሰራበት የሸማቃ ስር ተጎንብሶ ይትኮረኩራል።
ሁሉም ከበው አስፋልት ላይ አደጋ የገጠመው ሰው አስመስለውታል። ገዝሙ አያይም አይታይም ተከቧል። አሴ ቀና ብሎ ወደ ሽንት ቤት ሲያስተውል ወጥቼ በሩ ላይ ቆሜያለሁ። በምን ተሰራልህ አይነት አፈጠጠና ፈጥኝ እንደወጣ ተቀሰኝ። ሁሉም ልጆች ባይናቸው ሲደግፉኝ ሳይ ደስ አለኝ። አንዱ ተናግሮ ምልክት እንዳይሰጥ ፈርቼ እንጂ እኔም ገዝሙ ሳይን ቀስ ብዬ ማምለጥ አምሮ ነበር። የሁሉ ግርግር እኔን ለማስወጣት መሆኑ ሲገባኝ ያሳዘነኝ። ምትኩ የሰጠን ቁልፍ ኪሴ ውስጥ መኖሯን አረጋገጥኩና ሹልክ ብዬ ወጣሁ። ሚስጥሬን ጨርሼ ስላልነገርኳቸው የጥፋተኝነት ስሜት ተሰማኝ። አሁን በዚህ መሃል ጋሽ ቡልቻ ቢመጡ ስንት ኩርኩም እንደሚደርሳቸው መገመት ያዳግታል። ጋሽ ቡልቻ ሲናደዱ ተማቶ አይጠቅማቸውም። ለኔም ለነሱም ፈጣሪ እግራቸውን አስሮ እንዲያቆያቸው ተማጽኜ በጣቴ እየረገጥኩ ቀስ ብዬ ወጣሁ። ገዝሙን አምልጬ ስወጣ ደግሞ ሌላ ወሽመጥ የሚበጥስ ነገር አጋጠመኝ። ያቺ ክፉ ከበሩ ላይ ቆማለች። ያስጣለች የጋሽ ቡልቻ የወንድም ልጅ ናት። ስሟን ያወጡላት የዚህ ቤት ልጆች እንደሆኑ ይነገራል። በስሟ ታሪክ ሁለት ነገሮች ይጠቀሳሉ። የአንደኛው ያንንም ማንቃ እንዳይወጣ ስለምትይዝ ሲሆን ሁለተኛው አንድ ልጅ እርቦት ከሷ ቤት ቁራሽ ሰርቆ ሊወጣ ሲል አስደንግጣ ቁራሹን ስላስጣለችው እንደሆነ ይነገራል። ዋና ስሟን አላውቀውም። የእሷ ምግብ ቤት ከዚህ ግቢ ውስጥ ካሉት ቤቶች የተለየ ነው። ሶስት ወደ ውጭ የሚያስወጡ በሮች አሉት። ከመንገድ ዳር ያለው ለምግብ ደንበኞቿ መግቢያ፣ ሁለተኛው ለጋሽ ቡልቻ በሽተኞች ትርፍራፊዋን የምትሰጥበት ሲሆን ሶስተኛው ወደኛ የምትገባበት ነው። ገዝሙ ግን ጋሽ ቡልቻ ይህችን ምግብ ቤት የሰራተኞች ካፌ ነው እያሉ ለውጭ ሰው እንደሚያስተዋውቅ ነግሮናል። እሷም ራሷ የምሸጠው ከሰራተኛው የተረፈውን ነው እያለች ታወራለች አሉ። ለነገሩ ጋሽ ቡልቻ እኛ በምንሰራው ስራ ላይ የተቀጠሩ የውሽ ሰራተኞች እንዳሏቸው ሰምተናል። አንዳንዴ ሰው ለማሰሳት የሚወጡና የሚገቡ ለኛ የሚገበውን ደሞዝ ፈርመው ለቡልቻ የሚያስረክቡ በተለያየ የድለላና የመላላክ ስራ ሰርተውም በሽመና ሰራተኝነት ተመዝግበው ክፍያቸውን በሌላ መንገድ የሚወስዱ እንዳሉም ይወራል። ይህ ሁሉ ተጠግቦ ህጋዊ መስሎ እንደሚቀጥልና እኛም በህገወጥ እንዳፈነን ግን የምናውቀው ነገር አልነበረም። ነገሩ ብናውቅስ ምን እንዳንፈጥር። ምስጢሩን እንኳን ገዝሙ ነው ስናሞጋግሰው እየሸራረፍ የሚነግረን። ስለዚህ ያስጣለች ሚስጥር ለኛ ደብቅ ነው። እኛ የምናውቀው የዚህን ቤት ልጅ ስትመግብ ሳይሆን ከገዝሙ በላይ ተጠንቅቃ እንዳንወጣና ከሰው እንዳንገናኝ ስትጠብቀን ነው። እንደ ጋሽ ቡልቻ ኩርኩምና ጥፊ ትወዳለች። በሆነ አጋጣሚ ግቢ ውስጥ ካገኘችን ምን አባት ትሰራለህ አንተ አትገባም ብላ ሳትጮና ሳትኩርኩም አልፋ አታውቅም። እሷም እንዳጎቷ የተለበለበ የግንድ ጉማጅ ነው የምትመስለው። በተለይ ወደ በሩ የቀረበ ልጅ ካገኘችማ ነፍሷን ስታ ነው አንጠልጥላ የምታስገባው። ለምን እንደማንወጣ ስንጠይቃት እናንተ ልጆች ስለሆናችሁ ብቻችሁ መውጣት የለባችሁም ያታልሏችኋል፣ ደሞ ዙሪያውን የጋሽ ቡልቻ ምቀኛ ስለሆነ የሆነ ያልሆነውን እየነገሩ ግራ ያጋባችኋል ትላለች። ጋሽ ቡልቻ ከምንም ተነስቶ ይህን ያህል ድርጅት ስላቋቋመ ሁሉም ሰው ይቀናበታል ባይ ናት። በእርግጥም ጋሽ ቡልቻ ከዚህ በሚያገኙት ገቢ ሌላ ቦታ 8 ሚሊዮን የፈጀ ህንጻ ሰርቷል እያለ ምትኩ በንዴት ነግሮናል። ምትኩ ከልቡ ስለሚናደድበት እንደ ዘመድ አይቆረቆርለትም። ስንቱን ህፃን እያሰረቀ የእናቱን ጡት ሳይጠግብ ጉድጓድ ውስጥ አስሮ ይውላል። የዕለት ወዳቸውን እንኳን የማይሞሉ ስንት ምስኪኖች እየተሰቃዩ እሱ በእያንዳንዱ ስር ስንት ሚሊዮን ብር ያገኛል እያለ ይበሳጫል፣ ይረግመዋል። ግን ደግሞ አጎቱ ስለሆነ ነው መሰል አይጨክንበትም። በዚሁ ህንፃ ትልቅ ድርጅት ሊከፍት እንደሆነም አንድ ቀን ራሱ ጋሽ ቡልቻ ሲናገር ሰምተነዋል። ጓደኞቹን ይሁን ባለስልጣኖቹን ያስጎበኘው አናውቅም። የተለመደውን ስራ እየሰራን ነበር። ጋሽ ቡልቻ ስለወጡ ገዝሙና ምትኩ ይቆጣጠሩናል። ገዝሙን እየፈራ እንጂ ምትኩ ግን ብናርፍ ደስ ይለው ነበር። በኋላ ስልክ ተደወለለትና አነጋገረ። ምትኩ ባይወደውም ጋሽ ቡልቻ ያምኑታል በሰለኝ። ልጅ ስለሌላቸው ስራውን እንዲተካ የሚያምኑት እሱኑ ነው። የልጅ አንጀት ሆኖበት ነው የሚያዝን። እየቆየ ሲሄድ ይገባዋል እንደሚሉ ገዝሙ ለራሱ ለምትኩ ሲያወራው ሰምተናል። ምትኩም የአስሮት ነው መሰለኝ ይፎካከራል እንጂ ጨክኖ አያውቅም። ብቻ ግን ዛሬ ወንድም የኔ ይጥፋው እንዲወጣ ሊያግዘኝ ነው። ቃሉን እንዳያጥፍ አምላኬን ተማጸንኩት። ስልኩን አናገረና ወደኛ ዞሮ በልስቲ ቶሎ ቶሎ በሉ ስራችሁን አቁሙና ወደ መኝታችሁ ግቡ ተብሏል ፍጠኑ ሲል አጣደፈን። እንዲህ በድንገት መታጎር የመጀመሪያችን ስላልሆነ ብዙም አልበረገግንም። የዛሬ የሚለየው የሚተኩን ሰራተኞች አለመምጣታቸው ነው።
እንዴ መስራቹን ሸክፉ እንጂ ሌላ ቀን እንዲያዘረከካቹ ነው እንደምትሄዱት ያለን ተመልሰን ክሮቻችን ሰብስበን መሸምኘውን አጥፈን ከጉድጓዳችን ወጣን ይሄው አንድ ልጅ ትንፍሽብል ነግሬሃለሁ ታቆታላችሁ አጅረን እንደተለመደው ጋሼ እንግዳ ይዞ እየመጣ ነው አለና እንደፍየል አስገብቶ ጎረን በማራፋችን ስለተደሰትን ማንንም የመጫወትና የመቀለድ ፍላጎት አልነበረውም ሁሉም ወደ ፍራሹ ወጣ በርከት ያሉ ሰዎች ድምጽ የሰማነው ገና ጋደም እንዳል ነበር ቢሆንም አንዳንዶቹ እንቅልፍየው ስራቸው ነበር ሲፈልጉ አስመሽተው አለፍ ሲል ሌሊት ቀስቀሰው ስለሚያሰሩን የዛለ ሰውነታችን ሁሌም እንቅልፍ እንደተሸከመ ነው በተለይ ትዕዛዝ ከበዛና ገበያው ከደራ ለኛ እንቅልፍና ረፍት የሚያስብ የለም ሰዎቹ እንደገቡ የጋሽ ወልቻን ድምጽ ሰማነው የሚገርም አጋጣሚ ነው ሰሞኑን ትንሽ ገበያው ቀዝቀዝ ስላለ ዛሬ ሰራተኞቼ እንዳልፈው ፈቀጀላቸው እኮ ምን የነጋዴ ነገር አንድ ነገር ሲያገኝ የመተንፈሻ ጊዜ እናጣለን እንዲያ ሲል ደግሞ መቦዘን ትዕዛዝ በበዛ ጊዜ ትንሽ ስለምናጨናንቃቸው ጥሩ ነው እንዴ ያስፈልጋል እንጂ እንዲህ ቀለል ሲል እነሱም ዘና ማድረጉ ጠቃሚ ነው ድካም ሲበዛ መሰላቸት ይመጣል አዎ ይገባል እንጂ እነሱ ሲኖር እኮ ነው ይሄውላችሁ እንግዲህ መስራችን ይሄ ነው ወዲያ በኩል ደግሞ አንዳንድ ያልተቋቋሙ ሰራተኞች የሚያድሩበት የተወሰኑ ክፍሎች አሉ። ብቻ አሁን ዘግተው ወጥተዋል እንጂ አስጎበኛችሁ ነበር። ይሁን ምግብ ቤታቸውን አሳያችኋለሁ። እንደምታውቁት የኑሮ ውድነት እንኳን እነሱ እኛም አልቻልነው። አንዲት ሰፋ ያለች ክፍል አዘጋጅቼ ለልጆች በርካሽ እንድትሸጥ እግዚኦ ለራሴ ጮኩ። ትልቅ ሰው ሲዋሽ የሰማሁት ያኔ ነው። ከተናገሩት ሁሉ እውነቱ ስራ ሲበዛ ቀን ተሌት ያለ ረፍት መስራታችን ብቻ ነው። ጋሽ ወልቻ ግን ለምን ወሻሉ? አንድም ቀን እኮ ረፍት ሰጥተውን አያውቁም። ከዛ ቤትም ቢሆን ለኛ ምግብ ተሽጦ አያውቅም። ደግሞስ በምናችን እንገዛለን? እኛ ሌት ተቀን የምንሰራውን በውድ እየሸጡ የራሳቸውን ድርጅት ያስፈፋሉ፣ ህንጻ ይሰራሉ እንጂ ለኛ የሚሰጡን አንዳች ነገር የለም። ወሩ ወቁ ለማስመሰል ላዘጋጃቸው ለቤተሰቦቹ እንጂ አንተ ማን እንደሰቆጥሩ ባክዝም በልማ ይልቅልተኛበት መኩ ነበር ያኔ ከራሴ ጋር ስነጋገር ተናዱ ያቋረጠኝ ያስጣለች ወደ ውስጥ ስትገባልኝ በሮቹን በያስኩበት ቁልፍ ከፋፍቼ ቶሎ ገባው የውጭውን ብርሃን ያህል የነመኩ ክፍል ዜሮ ሻማን ፖል ልታሳየኝ አልቻለችም ከበሩ ላይ ቆም ብዬ መኩ ስል ድምጼን ቀንሼ ተጠራው መኩ ደካማ የመቃሰት ድምጽ አሰማኝ ቢሆንም ያለበትን አሳውቆኛል ደነገጥኩ መኩ ደክሟል ይህ ማለት ደግሞ አያግዘኝም ማለት ነው ጨነቀኝ እሱን አዝዬ በሬሳ በር በኩል በሚፈለገው ፍጥነት ማምለጥ አልችልም ውሃ ጠጣኝ ምን ሆነ እኔ ተውከኝ ተውሚ ለማልቀስ የደቀቀ ሰውነቱን አርግፈቀፈ ሁኔታው ጭንቅላቴን ሊያፈነደው ደረሰ ሲያለቅስ ደግሞ ባሰበኝ አይዞህ አለውልህ አትሄድ ተብዬ እኮ ነው በቃ አሁን ደርሼልሃለሁ በርታ በልልኝ እሺ ወንድም አለ ዳንልኝ ፈልጋለሁ ጭንቀት በሚነጠው ስሜት እሱንም ራሴንም ለማበረታታት ሞከርኩ ንትኩ በምን ያህል ቅርበት ሊያግዘኝ እንደሚችል አለማወቅ ያሳስበኛል ብቻ ትናንት በሬሳ በር በኩል ይዘውውጣ ብሎኛል የሬሳ በር ማለት ደግሞ በዚህች ቤት ጀርባ ነው አሉ ለግቢው ጓሮ በር ልትባል ብትችልም ንትኩ ግን የሬሳ በር ይላታል ጋሽ ቡልልቻ የማይታከሙ ልጆች ሲሞቱበት በዚህ በኩል ሲያስወጣ ስለያየ ይመስለኛል ልቤ እየቃተተች ቢሆንም ወህ ያለኝ ችላ ልለው አልፈልኩም ኩባያውን ቀስ አድርጌ አቀረብኩለት ጉርጉጭ አድርጎ መጠጣት አይችልም ቀስ እያለ እንዲገባለት ጠበቀው ሰውነቱ ዝሎ አብቅቷል ዙሪያውን ቃኘው ያው ሽሮ ካጠገቡ በሁለት ሳን ተቀምጧል ሁለቱም አልተነካም ወይኔ በቃ ደክሟል ማለት ነው ወንድሜን ፈጥኜ አልደረስኩለትም ድምጼን አጥፍቼ ያለቀስኩ ራስሽ ነሽ ሰሞኑንም እኔ ነኝ የበላሁት ብላ ከዛ ደረቅ ዳቦ ይሻላል ከታች በኩል የተኛው ልጅ ቀስ ብሎ አንሾካሾከልኝ ያመመው አይመስልም ድምጹም ሁኔታውም ንቁና ጠንካራ ነው ሰውነቱ ግን እንደሁሉም ደቃቃ ብዙዎቹን ለመናገር እስኪሳናቸው ደካክሟል ይህ ግን ምንም የጉዳት ስሜት አይታይበትም ከዚህ ተጋድሞ የሁሉንም ሽሮ ይሰለቅጣል ማለት ነው ስላሰብኩ አንዳንድ ብልጥ ልጆች የውሸት እየወደቁ እዚህ በመተኛት አረፈው እንደሚሰነብቱ ገዝሙ የነገረን ትዝ አለኝ በእናት አግዘኝ እርዳኝና ከዚህ እንውጣ እየተርበተበትኩ ለመንኩት ብሎ የት ልትወጣ ጋሽ ቡልልቻ በቤተሰብ ብርጌድ እንደሚያስጠብቀን አታውቅም
በሹፈት እያየሳቀብኝና በላፈቁጭ በሊልቅ ጋሽ ቡልቻ አንገትክን ብሎ በድሩ እንዳያስቀብር ለነገሩ ለዚህ ቤት በህይወት ከመቆየት መሞት የተሻለ ክብር አለው። ቢያንስ ያጎት ያከስተ ልጅ ብሎ በዘመድ በወዳጅ አጅቦ እንደሚያስቀብር ሰምተናል። የጋሽ ቡልቻ ድርም ዘመድም ብዙ ናቸው ያለ በህይወት ያላገኘውን ክብር ሰጥቶ ከመቆር አልተቆጠበም። ስለ ጋሽ ቡልቻ ሰፋ ያለ ዕውቀት ያለው ይመስላል። በርግጥም ያለምንም ጥቅም ብዙ ጊዜም እንዳገለገለ አሁንም የሚታየው ተስፋ እንደሌለው ባለው እየተማረረው ተኛል። የድሚውም ካለ ነው ከፍ ያለ ነው። ያሳለፈው ችግር ሰውነቱን ባያስገምትለትም ወደ ሃያዎቹ ሳይጠጋ እንደማይቀር ይስማኛል። ብዙ እዚህ ቆይቷል ግን እንዴት እንደምጀምር ጨንቆኝ ጠየቅኩት። የሚያግዘኝ ያስፈልገኛል ግን ደሞ ሌላ ሰው ማስከተል ይኖርብኝ አይኖርብኝ የማውቀው ነገር የለም። ምትኩ ስለዚህ ምንም አላለኝም። ቀላ ልጅነቴን በስቃይ ጨርሽ ወጣትነቴን እየገዘገዝኩ ነው ያለሁት። ስለሰለቸኝ አይደል ሳይመኝ ፌንት እየነቀልኩ እዚህ ረፍት የምወስደው። ሞትን እንኳን ስትፈልጉ አታገኙም። እሺ እንደው ግጥም ሲላየውት ግን እኮ አንተ ትልቅ ነህ ለምን ለመጥፋት አልሞከርክም? ማለቴ ትቀልዳለህ እንዴት ብዬ? እዚህ ግቢ ያለው እኮ ሁሉም ጋሽ ቡልቻ በስጋ ዝምድና የሰበሰቡ ታማኝ አይደል ነው። ከዚህ ግቢ ውስጥ ከያገሩ በግዞት ከምንመጣው ልጆች ውጪ ባዳ ያለ እንዳይመስልህ። አንድ ነገር ቢፈጠር የነሱም ጥቅም ስለሚነካ ገና ሳታስበው ነው የሚቀልቡ። ጋሽ ቡልቻ ደግሞ በእንዲህ ያለው ጥፋት ኮርኩሞ የሚተው እንዳይመስልህ። እንቆይ ይሰቅላል። ሞትም ማሰብ ክፉ ነው ወዳጅ፣ በተለይ አይንህ እያየ ሰው ሲገድል። አለቀሰ። ምትኩን ታውቀዋለህ? በተስፋ መቁረጥ እያየሁ ጠየቅኩት። በጣም እንደፈራ ስለተረዳሁ እንደማያግዘኝ ገብቶኛል። የእህታቸው ልጅ ነው ወዳጅ። በእርግጥ ከሌሎቹ እሱ በጣም አዛኝና ደግ ሰው ይመስላል። ግን ያው ነው፣ በጥቅም ታስሮ በዝምድና ተከልሎ ይሄ ሁሉ ልጅ ሲሰቃይ ከዳር ቆሞ ይታዘባል። አሁን ግን እረዳሃለሁ ብሎኛል። አሁን እንዴት አመንከው? አሁንም አቋረጠኝ። አምኜዋለሁ። በቃ ደግሞ እዚህ ተቀምጬ ወንድሜ ሲሞት ከማይ እየታገልኩት ልሙት። ስሜቴ በጭንቀት እየተናጠ ጮኩ። ነገር ቢፈጠር የነሱም ጥቅም ስለሚነካ ገና ሳታስበው ነው የሚቀልቡ አባባሉ ጭንቅላቴ ውስጥ አቃጨለ። እዚሁ እንደተቀመጥኩ እንዳይደርሱብኝ ያሰብኩት ይህኔ ነበር። ስማ ሲሆን አግዘኝና አብረን እናምልጥ። ምትኩ በሬሳ በር በኩል አስመልጣችኋለሁ ብሏል። እምቢ ካልክ በዚህ በኩል ሰው እንዳይመጣብኝ እይልኝ። በፍጥነት መኩን እያቀናሁ ተናገርኩ። መኩ በደከመ ድምፅ ተቃውሞውን እያቀረበ ቢሆንም ላዳምጠው አልፈለግኩም። ለራሱ አልተጨነቀም። ድሮም ቢሆን ከራሱ በፊት የሚያስበው እኔን ነው። እኔም ቢሆን አይኔ እያየ አንድ ነገር ከሚሆንብኝ ይዤው እያመለጥኩ አብረን ብንሞት እመርጣለሁ። በዚች ግፈኛ ዓለም ላይ ብቻዬ ምንም አልሰራም። በየት የምን ሬሳ ነው? ልጁ ተርበተበተ። ከፍራቱ የተነሳ ራሱ ጠርቶ የሚያስይዘ መሰለኝ። እንዲረጋጋና ምትኩ ወንድሜን እንዲያድንልኝ ሊረዳኝ ስላሰበ እሱም እኔን የሚያግዝ መስሎ እድሉን እንዲጠቀም ለመንኩት። አልፈልግም፣ አልፈልግም፣ ዞር በልልኝ። እኔ በጋሽ ቡልቻ ተቀጥቅጬ መሞት አልፈልግም። እኔ የሆነ ነገር እንደሰፈረበት ሰውነቱ እየተንቀጠቀጠ ማልቀስ ጀመረ። በቃ በቃ፣ ሽቶ በቃ አትናገርብኝ። መኩን ለማዘል እየታገልኩ ተማጸንኩት። መኩና እኔ የአንድ ቀን ውልዶች ብንሆንም የምግብ ፍላጎቱ መገደብ ሰውነቱን ቀላል አድርጎልኛል። ስለዚህ ማንም ሳያግዘኝ አዝየው ተነሳው። ተው ይቅርብህ፣ ተው ጋሽ ቡልቻ ምን ያጨካኝ እንደሆነ አላየህም አንተ። እሺ በቁም ነው የሚያርዱ። ልጁ መንቀጥቀጡን ሳያቆም ሊያስጠነቅቀ ሞከረ። ልሰማው ግን አልፈለኩም። ምትኩ ለራሱ ሲል ነገሮቹን እንደሚያመቻች አስቤያለሁ። የቀጠረኝ ሰዓትም ቢሆን ደርሷል። መውጣት ካልፈለክ በሩን ጠብቅ ብዬ ወጣሁ። በአጥሩ ግንብና በቆርቆሮ ክፍል በኩል የምታሳልፈው መንገድ ጠባብ ነች። ብዙም ሰው የሚሄድባት አትመስልም። ብሯም ቢሆን ቶሎ ቶሎ እንደማትከፈት ሁኔታው ያስታውቃል። መኩ እንዳይወድቅብኝ ጎንበስ ብዬ ቁልፌን አወጣሁና ከፈትኳት። ለአንድ ሰው መግቢያ ብቻ የተዘጋጀች የሚስጥር በር ናት። ከውጭ ቀጭን መንገድና ጀርባቸውን የሰጡ ትናንሽ ቤቶች ይታያሉ። ወዴት መሄድ እንዳለብኝ ግራ ገብቶኝ ሳማትር ምትኩ ከአንዷ ታዛ ስር ወጥቶ ወደ እኔ ሲመጣ ይወዝ በመነጋገር ጊዜ አላጠፋም። መኩን በፍጥነት ተቀብሎኝ ያቀፈውና ቀጭኗን መንገድ ወጣን። ከፍ ብላ ነጩ የጌት መኪና ቆማለች። ሮጦ ከዚያ ሲገባ ተከትየው ገባው። ምትኩ እንደፈለግኩት ሐኪም ቤት አልነበረም ይወሰደኝ፣ ፖሊስ ጣቢያ እንጂ። ከጊዜ ወደ ጊዜ ይሻላል እንደሆነ ብዬ ነበር እንጂ ብሶበታል። ከዚህ በኋላ ይበቋል። እዚህ ቡና የሚሆነውን ነገር ሁሉ ነገሯቸው። ቶማስ ስለፈጠረ ማን ፖሊስ ጣቢያ እንዳመጣችሁ ግን አትንገሩ። ለእኔ ሳይሆን ለእናቴ እፈራለሁ። ጋሸ በዚህ ጉዳይ ለማንም አይመለስም፣ ግን ሌሎቹን ሁሉ እንዲደርሱላቸው ለፖሊስ ይህን ስጥ።
بمالت بكمبيوتر يتصفى درشا ياللبات ورق السلطنين ماكينون بطرف ياسنستو كفي تاتشن راكه